ሰላም ሁላችንም ዌልካም ማለት ፈልጋለሁ። ዛሬ ከኛ ጋር ደግሞ ይሄንን ሴሽን ለመካፈል ስለመጣችሁ ሁላችንም በጣም እጅግ አድርጌ አመሰግናለሁ። እንደምታዩት ወንድማችን ኢዮስያስ አለ። ከሱ ደግሞ ኤክስፒሪየንስ እንማራለን። ይሄንን የምናዘጋጅላችሁ በሀበሻ ኢንቴክ ክለብ ነው። ሜምበር ብትሆኑ ሁልጊዜ እንደዚህ አይነት ኢቨንቶች ሲመጡ ኖቲፋይድ ትሆናላችሁ። እንግዲህ መልካም ቆይታ ይሁንላችሁ ለማለት ፈልጋለሁ። ኢዮስዬ ዌልካም እንኳን ደህና መጣልኝ። Thank you so much አንተም ስለጋበዝክ በጣም ደስ ይላል። ያው እዚህ ክለባውስ ላይ እዚህኛው ሩም ላይ በተለይ ባህር ዳሮች በጣም በዝተዋልና የሆነ እንትን እንደሚሉኝ አድማጮች ይሄ ነገር ነው እንደሚሉኝ አስባለሁ። ያ እኔም ሳይ ነበር አንድ ሁለት ሶስት ሆስት ከዚህ በፊት ነው ገስት ከዚህ በፊት ነበር መሰለኝ የፖሊ ተመራቂዎች። ኤኒዌይስ ዛሬ ደግሞ ኤክስፕሎር እናደርጋለን። አይ ቲንክ ከፖሊ በተጨማሪ ሌሎችም ቦታ ላይ ስላለ ስለነሱ ፎከስ አድርገን ባህር ዳርን እናስረሳዋለን ምናልባት። እሺ በመጀመሪያ እሺ ብለህ ስለመጣ በጣም አመሰግናለሁ። እንግዲህ ወደ ዲስከሽናችን መሄድ እንችላለን። ስለራስህ ትንሽ ብትለን ኢዮስያስ ማን ነው? ራስህን እንዴት ነው የምትገልጸው? ኤኒቲንግ አንተን ዲስክራይብ የሚያደርግ ስለ እድገትህ ስለ ትምህርትህና ምናልባት በመጀመሪያ ተከፍሎ የሰራው ስራ ካለ ብታጫውተን። ኦኬ ኦልራይት ቴንክ ዩ ታፍ እንደገና ስለጋበዝከኝ እግዚአብሔር ይስጥልኝ። ሁላችሁንም የምትሰሙትን ባላችሁበት እንዴት ናችሁ ሰላም ላለው። ያኔ የተወለድኩት አዲስ አበባ ነው። አዲስ አበባ ከተማ ውስጥ ነው የተወለድኩት። አባቴ ዮሴፍ ኢማና ይባላል፣ እናቴ በላይነሽ መገርሳ ትባላለች። በአብዛኛው እድገቴ ሳሪስ ሰፈር ነበር ያደግኩት። ኤሌመንተሪ እና ሃይ ስኩል ካቴድራል የሚባል ትምህርት ቤት ነው የተማርኩት። አንደር ግራጁዌትም ያው እዛው ኢትዮጵያ ነው የተማርኩት። ቅድም ስንል እንደነበረው ባህር ዳር ዩኒቨርሲቲ ፖሊቴክኒክ ኢንጂነሪንግ ፋካልቲ ያኔ ኢንጂነሪንግ ፋካልቲ ነበር የሚባለው እዛ ነበርኩ። ከዛ ነው ግራጁዌት ያደረኩት። ትንሽ ከግራጁዌት ካረኩ በኋላ እዛ ለተወሰነ ጊዜ አስተማሪ ነበርኩ በሁለት ሴሜስተር። ከዛ በኋላ እንግዲህ ወደ ለግራጁዌት ስኩል ወደ አሜሪካ መጣሁ። ወደ 7 አመት በግራድ ስኩል ውስጥ መጀመሪያ በማስተርስ ከዛ በፒኤችዲ ቆየው። ከዛ እንግዲህ ከዛ በኋላ ወደ ስራ ዓለም ገባሁ፣ ወደ ኢንዱስትሪ ገባሁ፣ ወደ ሴሚኮንዳክተርስ ኢንዱስትሪ ገባሁ። አንድ አይ ቲንክ የ7ኛ አመቴ ነው እዚህ ኢንዱስትሪ ውስጥ። በዛ ምክንያት አሁን እዚህ ሳንዲያጎ ከተማ ከቤተሰቤ ጋር እንኖራለን። ከባለቤቴ ጋር 3 ልጆች አሉን፣ 3 ትናንሽ ሴት ልጆች እና እዚህ ነው የምንኖረው ሳንዲያጎ። እንደ ኢንጂነር ራሴን ብገልጽ እንደ ኢንጂነር I like to make things build ነገሮችን ኮንሰፕቱን አንደርስታንድ ከማድረግ ባለፈ ያንን ኮንሰፕቱን አንደርስታንድ አድርጎ ወይም ደግሞ የሆነ አይዲያ ካለ ያንን አይዲያ ወደ ሃርድዌር ቆይሮ ፕሮቶታይፕ አድርጎ ቴስት ማድረግ በጣም ኢንጆይ የማደርገው ነገር ነው። ብዙ ጊዜ ወደዛ ነው ራሴን ሲሄድ የማየው። እና ያው በቃ ቤተሰቤ ከተኙ በኋላ ማታ በቤት ውስጥ አንዳንድ ነገሮች እንደዚህ ቢልድ ለማድረግ ሞክራለሁ በራሴም። እንግዲህ ምን እንደሚወጣው ባላቅም ወደፊት ብቻ እንዲሞካከራለሁ። እንደዛ አይነት እንግዲህ መሐንዲስ ነኝ ማለት ነው። ስራም አለኝ። ቀን ኳልኮም የሚባል መስሪያ ቤት ውስጥ ኮሚኒኬሽንስ ዋይርለስ ኮሚኒኬሽን ሲስተምስ ኢንጂኒር ሆኜ እዛ እሰራለሁ። ማታ ደግሞ የራሴን ነገር ሞካከራለሁ ማለት ነው። የመጀመሪያ ስራዬ ኢንተርንሺፕ ነው። ባህር ዳር ዩኒቨርሲቲ ያለው
I think ሁለተኛ ወይ ሶስተኛ አመት ይመስለኛል እርግጠኛ አይደለሁም ብቻ ከሁለት አንዱ ላይ ሳመር ላይ ኢንተርንሺፕ ኦፖርቹኒቲ ቴሌ አግኝቼ ነበረ ፔድ ኢንተርንሺፕ ከእኔ ላይ ተወሰኑ ልጆች እና እሱስ እዛ ነው የመጀመሪያ ስራ የገባሁት ማለት ነው እና ስራ የነበረው ብዙ ሰዎች ያኔ ብዙ ልጆች የሚፈልጉት አልነበረም ግን እኔ በጣም ኢንጆይ ያደረኩት የላንድ ላይን ይሄ የቤት ስልኮችን ከካስተመሮች ከቴሌ ካስተመሮች ሲበላሹባቸው ወደ ቴሌ ያመጡና እንዲጠገንላቸው ያመጣሉ እና እኔ ወደ ነበርኩበት ወርክሾፕ ነበር የሚመጣው እና እዛ ውስጥ ይጠገን ነበር ስልክ ማለት ነውና በጣም ደስ የሚል ኤክስፒሪየንስ ነበር እና ስልኮችን መጠገን እንደዚህ የህዝብ ስልኮችም እንደዚሁ የመጡ ይጠገኑ ነበር እዛ ገብቼ 3-4 ወር ሰራው it was very good experience እንዳውም ቅድም እንዳልኩ ነገሮችን ቢልድ ማድረግ ሃርድዌር ኢንትረስት I think የጀመረው ሊሆን ይችላል ብዬ አስባለሁ እዛ ብዙ ነገር መጀመሪያ ያሳዩኝ ጥሩ ኢንጂነሮች ቴክኒሻኖች ነበሩ እዛ እና አስተማሩኝ ከዛ እኔም ራሴ ነገሩን በቃ መጠገን በደም ቻልኩኝና በደም እንጠግን ነበር እና ያ ነው የመጀመሪያ ስራዬ ፔድ ስራ በጣም አሪፍ በጣም ደስ ይላል ጥሩ አርገ the whole pathን ነግረህናል አሁን ደግሞ more of ከዚህ ከሀበሻ ኢንቴክ ፐርፐዝ ጋር ደግሞ ያሉትን ጥያቄዎች እንትንላለው እንግዲህ በአካዳሚክ ፓዝ እንግዲህ ከፖሊ ከመግባት በፊት አሁን የነገርከን የመጠገን ኤሌክትሮኒክ ዲቫይሶችን እንትን ማለት ነገር ሊኖር ይችላል ይገምታለሁ ግን when did you think አንተ ቴክን እንደምትፈልግ ወይ ደግሞ ወደ ቴክ መግባት እንደምትፈልግ ወይ ደግሞ ቴክ ላይ መግባትን ያወቀው መቼ ነው ከዛ ፊት ተነበረ ደግሞ እዚህ like የሆነ ዶክተር ትሆን ነበር ወይስ ከዛ በፊትም ቴሌቪዥኖችን የኤሌክትሪክ ምጣዶችን ምናምን አንተ ነበርክ መጠገን no እንደዛ አይነት ሰው አልነበርኩም ልጅ እያለሁ maybe ነገሩን ከመጠገን ምናምን በላይ በቃ ነገሮቹ እንዴት ነው የሚሰሩት ብሎ አንደርስታንድ ማድረግ በጣም ፈልግ ነበር ሁሉም ነገር okay how does it work ብዬ አንደርስታንድ ለማድረግ ፈልጋለሁ ትዝ ይለኛል ለመጀመሪያ ጊዜ ስልክ ሳይ ሞባይል ስልክ ሳይ ማለት ነው እና በቃ በጣም ፋሲኔትድ ነው የሆንኩት ኢትዮጵያ ውስጥ የለም ነበርና I think 7ኛ ክፍል እያለሁ ይመስለኛል እና አየውና በቃ መጀመሪያው ከፈርስት ኢምፕሬሽኑ በተጨማሪ በቃ ትዝ የሚለኝ እንዴት ነው ይሄ ነገር የሚሰራው እና ማወቅ እችላለሁ ወይ ወደፊት ይሄንን እንዴት እንደሚሰራ ብዬ ራሴን ስጠይቅ ትዝ ይለኛል እና እንደዚህ አይነት ዲዛይሮች ነበር ነገር ቴሌቪዥን እንዴት እንደሚሰራ ለማወቅ መፈለግ እና ስለዚህ ማድረግ የነበረው ያንን የሚያሳዩኝን መጽሐፎች ምናምን ለማንበብ ሞክር ነበር ኢንተርኔት ከመጣ በኋላም እንደዚህ ነገሮችን እንዴት ነው how does it work what is the principle behind ያልኩ አይ ነበር መጀመሪያ ግን ኤሌክትሪካል ኢንጂነሪንግ ነው በአብዛኛው የተማርኩት ኤሌክትሪካል ኢንጂነሪንግ ግን መጀመሪያ የሰማው ከአጎቴ ልጅ ነው ለታ ይባላል በጣም አብረን ያደገን በተለይ በጣም ትንሽ እያለን አብረን አንድ ቤት ነው ያደግነውና እሱ ነው ኤሌክትሪካል ኢንጂነሪንግ የሚባል ፊልድ አለ በጣም ቆንጆ ነው ምናምን ብሎ ነገረኝ እና ያው ልጁን ስለምወደው በቃ I took it seriously እኔም ወደድኩት just እሱ እንደዛ ስላለ ማለት ነው እና ደግሞ እግዚአብሔር ይመስገን ጥሩ አስተማሪዎችም የፊዚክስ አስተማሪዎች ነበሩኝ ትምህርት ቤት ሃይ ስኩል እና ኤሌመንተሪ ግርማቸው የሚባል ኤሌመንተሪ ሃይ ስኩል ውስጥ ደግሞ ቻላቸው የሚባል ጥሩ ፊዚክስ አስተማሪዎች ናቸው እና ያንን ከዝኔ የፈጠረውን ሜቢ ስፓርክ እነሱ ደግሞ አፋፋሙት በቃ ፊዚክስን እንደወደው አደረጉ እና እነዚህ ነገሮች ሲደማመሩ በቃ በጣም
ወደ ኤሌክትሪካል ኢንጂነሪንግ ኢንትረስትድ እየሆንኩ መጣሁ ማለት ነው እና 12ኛ ክፍል ሲደርስ ምርጫ ምረጡ ሲባል የመጀመሪያ ምርጫ ኤሌክትሪካል ኢንጂነሪንግ ነበረ። በጣም ሌላ ደግሞ በጣም ጥሩ የባዮሎጂ አስተማሪም ስለነበረኝ የሆነ ሚኪ የሚባል በቃ ኢንኬዝ ኢንጂነሪንግ ካልሆነ ሜዲሲን ለመማር ሁለተኛ ምርጫ የነበረ ግን መንግስት ኢንጂነሪንግ ላይ መደበኝ። በዛ ነው እንግዲህ ኤሌክትሪካል ኢንጂነሪንግ የገባሁት። ግን አይ ቲንክ አሁን ቴክ ስንል አሁን አንተ በምትለው መሰረት አይ ቲንክ ወደ ዲጂታል ቴክኖሎጂ አይነት አይደል? እንደዛ ነው አይደል? ሶ አንተም ያለህበት ቴክ ነው። ግን ደግሞ አሁን ብዙ ጊዜ ከሶፍትዌር ጋር ንክኪ ያላቸው ነገሮች ነው ብዙ ጊዜ ኮመንሊ ቴክ እየተባለ ያሉት። አይ ነው ያ እሱ ላይ በቃ እንትን አጠቃላይ ኤሌክትሪካል ኢንጂነሪንግ ገባው። ከዛ ሰርዲር ላይ ይመስለኛል ያው ኮሚኒኬሽን ሲግናል ፕሮሰሲንግ ክላሶች መውሰድ ጀመረ እና እነሱ በጣም ፋሲኔት አደረጉኝ። ሁሉንም ትምህርት ታግቼ ለመማር ሞክር ነበር ግን የበለጠ አቴንሽን ለሲግናል ፕሮሰሲንግ እና ኮሚኒኬሽን ሰጥ ነበር እና ሲግናል ፕሮሰሲንግ በጣም ሰጥ ነበር። ከዛ ሚኒ ፕሮጀክቶች ሰራን። ሚኒ ፕሮጀክት የመጨረሻ አመት ላይ ሚኒ ፕሮጀክት ከዛ ፋይናል ፕሮጀክት ሰራን። የሰራ ነው አርቲፊሻል ኢንተለጀንስ ኒውራል ኔትወርክስ ተጠቅመን ካራክተር ሬኮግናይዝ ማድረግ ከኔ ከጓደኞቼ ጋር ከበረከት ከሚባልና ሰላም ከምትባል ጋር እና ብዙነሽ ከምትባል አራት ሆነን ሰራን ማለት ነው። እና I think ያ ነው ወደ አሁን ቴክ ወደምንለው ነገር ውስጥ ያስገባኛ ፕሮጀክት ነው ያስባለሁ። በዛን ጊዜ እንግዲህ ያኔ 2006 ማለት ነው ኒውራል ኔትወርክን ያኔ ብዙ ጉግልም አልነበረም። ከሆነ መጽሐፍ ላይ ላይብራሪ ውስጥ አግኝተን የኢሜጅ ፕሮሰሲንግ መጽሐፍ አንድ ቻፕተር ነበረው ስለ ኒውራል ኔትወርክስ የሚያወራ። እሱን አንብበን we implemented it from scratch ከስክራች ቢልድ አድርገን 3 ፊደል አስተማር ነው እና I think that's the first tech አሁን በምንለው ዴፊኒሽን መሰረት የቴክ ኤክስፒሪየንስ ማለት ነው። እና በዛ ነው የገባሁት መሰለኝ። ኦኬ እሺ so I think እንትኑን commonly በተለይ ቴክ የሚባለው ዲፊኒሽን እንዲሁ ለመግባባት ስንጠቀመው እዚህኛው ሰርክል ውስጥ ይቀመጣል እንጂ ብዙ ጊዜ in general ግን ማንኛውም ቴክኖሎጂ በተለይ ከሶፍትዌር ጋር ሊሆን ይችላል ከሃርድዌር ጋር ሊሆን ይችላል። ነገር ግን ሞር ኢንተለጀንት የሆነ ሞር ደግሞ ባለው ቴክኖሎጂ ባለው ሲስተም ኢንተግሬትድ የሆነ ነገር ነው ቴክ የምንለው። እዛ ላይ የሚሰሩ ማናቸውም ሰዎች የቴክ ባለሙያ ናቸው እንላለን። እንዲሁ ግን እንደተባባለው የሆነ ዲዛይን አድርገህ የሆነ ፕሮግራም በዛ ውስጥ እንዲሰራ ለምትፈልገው ሃርድዌር still you are a tech person because you are designing the whole right and then to know the way I think about a building ስትሰራ you have a building አለ ግን ቢልዲንጉ የቆመበት ፋውንዴሽን ብዙ አይታይም። ሃርድዌር እንደዛ ነው። ሃርድዌር is the foundation of አሁን የምናየው ቴክኖሎጂ ሁሉ ማለት ነው። ከስሩ በቃ የተለፋበት እንትን ፋውንዴሽን አለና it's integral part of technology ልክ ነው። ምናልባት ዝም ብለህ ስለጠቀስከልና ማለፍን ትንሽ ፌር ስላልሆነ ስለ ፕሮጀክታችሁ ትንሽ በለና ሞር ወደ ሪሰንትሊ ደግሞ ስለሰራቸው እናወራለን። ስለ ሲግናል ፕሮሰሲንግ እና ዋየርለስ ኮሚኒኬሽን ኮርስን ከወሰድክ በኋላ ሞር ኢንስፓየርድ እንደሆንክ ነግረናልና መጨረሻ ላይ የሰራችሁት ደግሞ ፕሮጀክት ስለሱ ምናልባት አገናኝተህልን ብናል። ኦኬ ያው
እንትን ያ ሚኒ ፕሮጀክት የሰራነው ኒውራል ኔትወርክስ ተጠቅመን ካራክተር ሬኮግኒሽን ማለት አንድ በእንግሊዘኛ የተጻፈ በእጅ የተጻፈ ወይ በኮምፒውተር የተጻፈ ፊደል ቢኖር እሱን ፒክቸሩን ስናሳየው ኦኬ ሲ ነው ይሄ ኤች ነው ይሄ ጂ ነው ብሎ ሬኮግናይዝ የሚያደርግ ኢንተለጀንት ሶፍትዌር ኤአይ የምንለው አሁን በአብዛኛው ብዙ በተለይ ዲፕ ለርኒንግ ኒውራል ኔትወርክ ነው እና ኒውራል ኔትወርክን ተጠቅመን ነው የሰራ ነው እኛ ብቻ አልነበረም ባይ ዘ ዌይ ከኛ በአንድ አመት በፊት እንደዚህ የሰሩ ነበሩ እኛም ስንሰራ ሌሎች ቲሞች እንደዚህ ኒውራል ኔትወርክስን ተጠቅመው ይሰሩ ነበር እና እሱን ነው የሰራ ነው እንዳልኩ 3 ፊደል ብቻ ነው ማስተማር accurately መስራት ማስተማር ይቻላል ነው the way it works neural networks by the way the way it works የሰው የነርቨስ ሲስተም የሂውመን ብሬን ኒውሮኖች እንዴት ኢንተርኔትወርክ እንደሚሆኑ አሁን ይታወቃልና ወይ አትሊስት የሆነ ሃይፖቴሲስ አለና ያንን በኮምፒውተር ውስጥ ሞዴል ታደርጋለ እና የሂውመን ብሬንን ነርቨስ ሲስተምን በኮምፒውተር ውስጥ ሞዴል ካደረገው ሂውመን ብሬን መማር ለርን ማድረግ እንደሚችል in the same way ይሄ ኮምፒውተር ውስጥ የተቀመጠው ኒውራል ኔትወርክ ሞዴል ትሬን ማድረግ ትችላል እና ብዙ ሲኤሲ ፒክቸሮችን ካሳየውት በኋላ ሲን ማወቅ ይጀምራል ማለት ነው ራሱን ኦፕቲማይዝ አድርጎ ማወቅ ይጀምራል ያው ዲቴይሉን አልገባም ከዛ በኋላ አዲስ አይቶ ማቀውን ሲን ስታው ከዚህ በፊት ካየዋቸው ሲዎች ጋር ይመሳሰላል ብሎ ሲን ዲቴክት ያደርጋል ማለት ነው እንደዛ ነው የሚሰራው ግን አንድ የተማርኩት ነገር ከሱ ኤክስፒሪየንስ አሁን በተለይ ወደ ኋላ ዞሮ ብዬሳው ኒውራል ኔትወርክን I thought ይሄ ነገር የትም አይደርስም ብዬ ነው ያኔ ኮንክሉድ ያደረኩት መጨረሻ ላይ ማለት ነው it was very difficult to train ያንን ሞዴል ማለት ነው ይማራል ግን it will take a long time to በጣም ረጅም ጊዜ ይፈጃል ለማስተማር ማለት ነው and I concluded ይሄ ነገር የትም አይደርስም ብዬ ኮንክሉድ አደረኩ ግን አሁን it's everywhere deep learning is everywhere እና ተማርኩ ማለት ነው actually recently I just went back ምን ተፈጥሮ ነው እንደዚህ pervasive ሊሆን ይችላል ብዬ ቼክ ሳደርግ የሆነ ኢንክሪመንታል የሆኑ ቼንጅ ሌየሮቹ በዝተዋል እንደዚህ ሌየሮች አሉት እና ድሮኛ 3-4 ሌየር ነበር እሱንም ለማስተማር ብዙ ከብድ ነበር አሁን ብዙ ሌየሮች ማስገባት ትችላለህ ኮምፒውቲንግ ፓወር አለ አሁን በዛ ምክንያት ነው አሁን ሰክሰስፉል የሆነውና ቀጥሎ ቢሆን ነው ባህር ዳር ዩኒቨርሲቲ እንዳልኩኛ ብቻ አልነበርንም ሌሎችም ነበሩ እና ቀጥሎ ቢሆን ኖሮ እዛ የሆነ አንድ በደም ቪዥነሪ የሆነ ሰው ከማከላችን ወይ ካስተማሪዎቹ አንዱ ኖሮ ቢቀጥል ኖሮ ባይናው ባህር ዳር ዩኒቨርሲቲ የሆነ significant contributions ማድረግ የሚችልበት ደረጃ ይደርስ ነበር because ያኔ ገና ጀማሪ ነገር ነበር ግን ያው አልሆነም I think ምናልባት እዚህ ላይ እንደ ጠቅሰዋል ሌየሮቹ በአድቫንስ በማድረጋቸው እና ኮምፒውቲንግ ፓወር is it like the hardware that has advanced ብለም ታስበው ወይስ የሆነ ክላውድ ኮምፒውቲንግ ስላለ ነው ብለናው ታስበው ቦዝ ያው አንደኛ more slow ይባላል ስልክ ላፕቶፕ ውስጥ ያሉት ኮምፒውተር ውስጥ ያሉት ፕሮሰሰሮች ስፒዳቸው እና ሜሞሪ አቅማቸው ካፓሲቲያቸው in general it has grown significantly maybe I would say about maybe ልሳሳት ይችላል ግን I would expect at least by 10 times ከዛ ከድሮ ማለት ነው በየአመቱ almost 2 times ይጨምራል በyear and a half እና at least 10 times ይጨምራል ብዬ አስባለሁ አንድ እሱ ነው ሁለተኛው
cloud computing ነው ያኔ the way we were thinking of neural networks and the computer ላይ አስቀምጠው you train it because you use it again I think smart engineers they realize okay ያ ነገር አይሆንም ብለው it has to run in a server where you have a huge computing power and not in the cloud አሁን እሱን ስላደረጉ ነው I think ልከና Google Apple on Siri successful መሆን የቻሉት yeah significantly your computing power in the computing power በክላውድ ላይ run እንዲያደርግ ማድረጋቸው ማለት ነው ሶስተኛውና ግን I think ሌላው የሚመስለኝ ዴታ ነው ዴታ ድሮ neural network strong የሚያደርገው train የምታደርግበት data quality ነው and the more data you have the better your networks become እና አሁን more ዴታዎች በተሰበሰቡ ቁጥር ያ ትሬን የምናደርጋቸው ኔትወርኮች ኳሊቲያቸው እየጨመረ መጥቷል ብዬ አስባለሁ እና ደግሞ አሁን data is well managed in the cloud እና እሱም በጣም ጠቅሟል ብዬ አስባለሁ በጣም አሪፍ I think እዚሁ ባህር ዳር ከቆየን እንትናችንን ኮንስፓይረሲውን እና ሰፋዋለን እስቲ ወደ ፍሎሪዳ እንምጣ ፍሎሪዳና ቨርጂኒያ በሁለት እንትኖች ላይ ቶፒኮች ላይ አንደኛው ማስተርስ ሰርታል ሲግናል ፕሮሰሲንግ ኤንድ ዋየርለስ ኮሚኒኬሽንስ አንደኛው ደግሞ በፍሌክሲብል ዲጂታል ሬዲዮ ቴክኖሎጂስ እስቲ ስለነሱ ነገር አንደኛው already interested የሆንክበት ነገር ነበር ሲግናል ፕሮሰሲንግ ኤንድ ዋየርለስ ኮሚኒኬሽንስ ላይ ነበር ፎከስ በጣም ኢንትረስት ቅድም እንዳልኩ በጣም ኮሚኒኬሽንስ ላይ ነው በጣም ኢንትረስት የነበረው ግን ያው እንደዚህ ያው ኒውራል ኔትወርክስ ምናምን እየገባው ይሄድ ነበር ሰራ ነበር signal process I consider it part of signal processing neural network ነው እንትን ፍሎሪዳ የመጣሁት ዋየርለስ ኮሚኒኬሽንስ ለመማር ነበር ያው ኤሌክትሪካል ኢንጂነሪንግ ነው ዲግሪው ግን በዋየርለስ ኮሚኒኬሽንስ በዛ ውስጥ ስፔሻላይዝ ለማድረግ ነበር አመጣጤ ከዛ በኋላ ግን እዚህ ስመጣ ያ በስሩ ማራለው ብዬ የነበረው ፕሮፌሰር ፋንዲንግ ስላልነበረው አንድ ኢንተርናሽናል ተማሪ ደግሞ አሜሪካ ውስጥ ሲማር you need funding ቲዩሽኑን ለመክፈል ደግሞ ለመኖር እና እሱ ፋንዲንግ አላገኘውም በኮሚኒኬሽንስ ስለዚህ ተመልሼ ወደ ሲግናል ፕሮሰሲንግ ገባው አንድ ሌላ ፕሮፌሰር ተቀበለኝ ዶክተር ሃም የሚባል እና እዛ ሲግናል ፕሮሰሲንግ ላይ ነበር የሰራሁት በአብዛኛው እዛም ኒውራል ኔትወርክ ተመልሶ አገኘኝ እሱ ብዙ ኒውራል ኔትወርክ ይሰራ ነበር እዛ የሰራ ነው ብዙም I don't know how successful it was ግን አይዲያው ጥሩ ነበር ምንድነው የኮምፒውተር trojans ወይ malwares any computer ውስጥ ያሉ ቫይረሶች ወይ malwares ሲመጡ ዲቴክት የሚያደርግ ኒውራል ኔትወርክ ማለት ነው የማልዌሮቹን ቢሄቪየር ትሬን አድርገነው ወይም እነሱ ሲመጡ በኮምፒውተር ውስጥ በሲስተም ውስጥ በሶፍትዌር በሃርድዌር ውስጥ የሚፈጠረውን ቼንጅ ፊቸሮች ትሬን አድርገነው በኋላ ደግሞ መልሶ ዲቴክት የሚያደርግ ነበር እሱ ነበር ሪሰርቻችን የነበረው ማለት ነው ግን ጥሩ ሞዴሎች አልነበሩንም እንዳልኩ ያኔ again ጥሩ ዴታም አልነበረንም ግን አሁን አያለው አንዳንድ ቦታ ላይ እንደዛ አይነት ነገሮች ሞር አድቫንስድ ሆነው ማለት ነው እና ባህር እና ያ ነው ፍሎሪዳ የሰራሁት ግን እንዳልኩ በጣም ኢንትረስቲንግ ኮሚኒኬሽንስ ላይ ነው በዛ ላይ ደግሞ ነገሮችን ኢምፕሊመንት ማድረግ ሃርድዌር መስራት ላይ ነበር ባህር ዳርም ስጨርስ ፍሎሪዳም ስጨርስ I knew that ya interest እንዳረከ ማለት በቃ ያቺ ልጆኝ ያዩዋትን ስልክ መስራት የምችለው እንዴት እንደሚሰራ maybe የተሻለ አውቅ ይሆናል ግን
ኦኬ ገንዘቡን ሪሶርሱን ሰጣለው ስራው ቢለኝ ሰው ግን መስራት የምችልበት አቅም አልነበረ ዕውቀት አልነበረኝ ስለዚህ I said okay I have to continue ያን ይሄ ነገሮችን ሜክ የማድረግ ኢምፕሊመንት የማድረግ ዕውቀት ለመጨመር ማለት ነው እና ስፔሲፊካሊ ለዛ ጉዳይ የሚያስተምረኝ ትምህርት ቤት በትክክል ተጠንቅቄ መርጬ ቨርጂኒያ ቴክ ገባው ማለት ነው እና ዛ wireless communications ላይ ነው in general የሰራሁት በኋላ ዲቴይሉን እናወራ እንችላለን ግን wireless communication system ላይ ያሉ የተለያዩ ነገሮችን ፕሮብሌሞችን እናይ ነበር ሪሰርች እናደርግ ነበር ግን እሱ ብቻ just ኮንሰፕቱ ሪሰርች ማድረግና በሶፍትዌር በሲሙሌሽን ማየት ብቻ ሳይሆን በሃርድዌር ደግሞ ኢምፕሊመንት አድርገን ቴስት ማድረግ እንችል ነበር ለዛ የሚያበቃ ዕውቀት የሚሰጡ አስተማሪዎች ነበሩ ላብም ነበረ ፋሲሊቲውም ነበረ and I was such a good experience Virginia Tech የነበረኝ እና በመፈልገው ልክ የበቃ implementing hardware የሚለውን የተማርኩት Virginia Tech ነው ያ እሺ በጣም ደስ ይላል so go ahead ያ ጠይቀኝና እጨምራለሁ በኋላ እሱን ነበር ልጠይቀኝ ነበር ስለ flexible radio flexible radio ምን መሰለ ምን ያህል consumer application ለጀነራል ፐብሊኩ ብዙ application አላገኘም ግን በጣም it was a huge research topic በኔትወርክ ቤት እየነበርኩኝ ከዛም በፊት ባለው ዴኬድ ውስጥ ምንድነው አሁን ለምሳሌ መኪና ውስጥ እንትን አለ FM AM ሬዲዮ አለ አይደል ብዙ መኪኖች ውስጥ እንደዛ አለና if you want a modern የሆነ መኪና እንኳን even I think Tesla ኖሮኝ የለኝም ግን እንደ ቴስላ አይነት መኪና ያለው ሰው FM ሬዲዮን መኪና ውስጥ ያለው ነው ዛሬ FM ሬዲዮ እንዲሰራ አልፈልግም I want to use it as a Wi-Fi router ቢል እና የሆነ አፕ ጭኖ ያንን ሃርድዌር ያንን FM ሬዲዮ የሚሆነውን ወደ Wi-Fi router just by installing a different app መቀየር ቢችል it would be cool ግን ያው ብዙም ኪለር የሆነ አፕሊኬሽን የለውም ግን it's cool flexible radio እንደዛ አይነት ነገር ነው በቃ የሚያየው you use a generalized hardware as much as possible general የሆነ hardware ግን በሶፍትዌር በመጫን የሲስተሙ ፋንክሽናሊቲ ዲፋይን የሚያደርገው ሶፍትዌር እንጂ ሃርድዌር እንዳይሆን ማድረግ ነው እና ሜጀር አፕሊኬሽን ያለው ሚሊተሪ ላይ ፐብሊክ ሴፍቲ ላይ ለምሳሌ አሁን የአሜሪካ ወታደሮች የሆነ ሀገር ሄደው ጦርነት ቢሄዱ they will fight ከአላዮች ከፈረንሳይ ወታደሮች ጋር አብረው ጦርነቱ ላይ ሊኖሩ ይችላሉ if the two teams use different communication device most probably እንደዛ ነው almost always communicate ማድረግ በቀላሉ አይችሉም ስለዚህ ሚሊተሪ በጣም ኢንትረስትድ ነበሩ ሬዲዮቻቸው flexible radio እንዲሆን just at click of few buttons ከአንድ behavior ወይም ከአንድ protocol ወደ ሌላ protocol switch የሚያደርግ እንዲሆን ይፈልጉ ነበር እና ስለዚህ እነሱ ናቸው ብዙ ፈንድ ያደርጉት የነበረው flexible radio research እና ያ ነበር አፕሊኬሽኑ እሱ ነው እንግዲህ እሱ ላይ ነበር ስንሰራ ነበር እንግዲህ አሜሪካን እንደግፈ አንተ ለዚህ ያበቃቸው አንተ ነው አይ እዛ እንደዛ እንኳን አይደለም ያው ያ ኮንትሪቢዩት አድርገናል የተወሰነ በጣም ደስ የሚል ነገር ነው it's a very good concept እና I think like technology በዚህ መንገድ ideate ማድረግ ራሱ it's a huge mindset እና right ቀደም እንዳልነው ሃርድዌር it's everything የሚሰራው በሃርድዌር ነው ነገር ግን ሶፍትዌሮች ሃርድዌርን በመጠቀም they could do like more
ስለዚህ እንዳልከው የተለያዩ እንትኖችን እየቀያየርክ አንድን ሃርድዌር መጠቀም ከቻልክ that's a huge success ያስባለሁ in general that's the trend ካየው ድሮ እንደዚህ አልነበር አሁን you have a laptop now you just install a software and it will do whatever you want it to do የምትፈልገው በሶፍትዌሩ ነው ዲፋይን የምትፈልገው ስራ ሶፍትዌሩ ነው ዲተርሚን የሚያደርግልህ ወይም ደግሞ የምትመርጠው በሶፍትዌሩ ነው እና almost everything will go in that direction ሃርድዌሮች generalized ይሆናሉ ብዙ ቬሪየንት አይኖራቸውም more innovation more technology more አዳዲስ ነገሮች ኢንትሮዲዩስ የሚደረጉት በሶፍትዌር ፊቸሮች ይሆናሉ ወደፊት እንደዛ ይሆናል I think everything is going in that direction እሺ ስለ ሁለት ፐብሊኬሽኖችን አያለውና እና ደግሞ ትንሽ ጉግል እንግዲህ ኦዲየንሱም ጉግል ቢያደርግ ስለ ፓተንት እንትኖች ፐብሊሽ ስላደረካቸው ፓተንቶች እና ባንተ ስም ያሉ ባንተና በቲሞች አብረ በሰራቸው ቲሞች ያለ ፓተንቶች አሉና ስለነሱ ትንሽ አጫውተን ምናልባት ያው ጉግል ላይ ስለሆነ ምንም ማንንም ይሰርቅ የለም ማለት አይ ችግር የለም yeah patents actually that's the reason why you patent ideas intellectual and so የፈጠረውን ሐሳብ ወይ ያመነጨውን ሐሳብ የሱ ፕሮፐርቲ ነው ልክ እንደ ቤቱ እንደ መኪናው የሱ ፕሮፐርቲ ነው እና ሌላ ሰው ያንን በዛ ሐሳብ ላይ ተመስርቶ የሆነ ዲቫይስ ሰርቶ መሸጥ አይችልም ለዛ ነው ፕሮቴክት ለማድረግ ነው እና ያ ፐብሊኬሽንስ በአብዛኛው ትምህርት ቤት ያለው ቨርጂኒያ ቴክ ያለው ነበር ፐብሊኬሽንስ የጻፍኩት አንዱ ትዝ የሚለኝ አንዱ በደንብ በጣም ሞደው ምንድነው ስፔክትረም ሼሪንግ የሚባል ኮንሰፕት ላይ የተጻፈ ፔፐር ነው ምንድነው አሁን ትሬንድ ያው ሁሉም ሰው እንደሚያስተውለው ራሱንም ሲያይ ድሮ maybe 12-15 years ago በስልክ ድምጽ ቮይስ ኮል ካለፈ ቴክስት ሜሴጅ ከዛ ሌላ በስልክ ተጠቅመን ሌላ ኮሚኒኬሽን አናደርግም ከዛ በኋላ ቀስ በቀስ ዌብ ብራውዚንግ ዴታ አክሰስ ማድረግ ምናምን መጣ ቀስ በቀስ አሁን ሰው ዩቲዩብ ፉል ፍሌጅድ ዩቲዩብ ሃይዌይ የነዳ ያያል በስልኩ ማለት ነው ወይ ያዳምጣልና ምን ልልነው የኤንድ ዩዘር የዋየርለስ ኮሚኒኬሽን ኤንድ ዩዘሮች የሚፈልጉ የዴታ የሚፈጥሩት ዴታ ወይ አክሰስ የሚያደርጉት ዴታ ብዛት እየጨመረ ነው የመጣው እና በጣም ኤክስፖኔንሻሊ ነው እያደገ ያለው ወደፊት በቃ አሁን ሃይ ዴፊኒሽን ሜቢ ስትሪሚንግ ሜቢ አሁን ለምሳሌ ዙም አይነት በቃ ሎ ሌተንሲ ኮሚኒኬሽን ምን ዩቲዩብ እንኳን የተወሰነ በፈር አለው አሁን ዚሮ ሌተንሲ ያለው ኮሚኒኬሽን በሃይ ዴፊኒሽን ማድረግ አሁን እንደዚህ ከዛ ደግሞ ቨርቹዋል ሪያሊቲ እንዲያለ ይቀጥላል እና ባጭሩ ቴክኖሎጂ ሰው በጣም እየተጠቀመ በየረ ቁጥር ሞር ከቴክኖሎጂ ኤክስፔክት ያደረገ ነው የመጣው ስለዚህ ያለ ዋየርለስ ኮሚኒኬሽን ኢንጂነርስ ለኔ አይነቱ የስራ ዕድል ይፈጥራል ምን ማለት ነው wireless communication channel wireless channel it's a limited resource ዲማንዱ እየጨመረ ነው ግን ያሉት ፍሪኩዌንሲዎች ሊሚትድ ናቸው እና ስለዚህ ይሄ ዲማንዱ ሲያድግ መጀመሪያ ያደረገ የነበረው አዲስ ፍሪኩዌንሲዎች ይከፈታሉ በቃ ይሄንን ሞላ ነው ኦኬ ሌትስ ጎ ጌት another frequency ይባላል እንደዚህ እየተባለ እስከ ተኮሰነ ድረስ ተከደ ግን በተለይ አሜሪካ ውስጥ ማለት ነውና
ተኬዶ አሁን ፍሪኩዌንሲዎችን አለቁ allocated ሆነው አለቁ ግን ዲማንዱ still high ነው ደግሞ እየጨመረ ነው የሚሄደው ስለዚህ okay what more can we do ሲባል አንዱ አይዲያ እኛም ሪሰርች ያደረኩበት ፔፐር የጻፍኩበት okay what about okay ያለውን ከሟጠጥን we should start sharing ማለት ነው on ባለው ትራዲሽናል መንገድ አንድ ፍሪኩዌንሲ የሆነ ፍሪኩዌንሲ ባንድ የሆነ ኦነር ነው ያለው ያ ኦነር ብቻ ነው የሚጠቀመው የኢትዮጵያ ሬዲዮ ትራንስሚት የሚያደርግበት ፍሪኩዌንሲ ላይ ቴሌ ሄዶ የሳተላይት ኮሚኒኬሽን መጠቀም ማድረግ በዛ ፍሪኩዌንሲ ላይ ማድረግ ሌላ ፍሪኩዌንሲ ላይ ነው መጠቀም የሚችለው አንድ ፍሪኩዌንሲ የአንድ ኦነር ነው that was the traditional model በኋላ ላይ ግን okay let's start sharing opportunistically share ማድረግ እንጀምር so that we get more spectrum ተባለ በዛ ሐሳብ አንዱ በጣም huge chunk of spectrum አለ አሜሪካ ውስጥ ለሚሊተሪ ራዳርስ የሚጠቀሙት 150 megahertz that's a huge spectrum ግን ሚሊተሪዎች ናቸው የሚጠቀሙት ሬዳር ደግሞ ምታቆት ከሆነ ፐልሴት ያደርጋል ማለት ኦን ኤንድ ኦፍ ያደረገ ነው የሚሄደው ስለዚህ ኦፍ ታይሞች አሉት አትሊስት ማለት ኢቭን ኦፕሬት ያደረገ እንኳን ኦፍ ታይሞች አሉትና በዛ ኦፍ ታይሞች LTE opportunistically transmit እና receive ማድረግ ብንችል LTE ሬዳሩም አንድ ስፔክትረም መጠቀም ቻሉ ማለት ነው ኢንትረስቲንግ እና ያ ነው ቤዚክ አይዲያው ከዛ እንዳልኩ ያው አይዲያው ነበረ we developed the idea we tested it actually YouTube stream አደረግን በLTE communication in 3.5 gigahertz band prototype አደረግን demonstrate አደረግን እና ያ ነው አንድ ፐብሊኬሽን ማለት ነው what's the gap what's the gap between the pulses like is it የሆነ በጣም significant ለዳታ ስትሪም ለሚያደርግ ሰው I think አሁን ለምሳሌ በደምብ ትዝ አይለኝም top of my head ግን አሁን ለምሳሌ የLTE operation አንድ ፍሬም የሚባለው is 10 milliseconds 10 milliseconds ነው እና ሬዳሩ አንድ ሚሊሰከንድ በየአንድ ሚሊሰከንዱ ፐልስ የሚያደርግ ከሆነ with let's say 10% duty cycle sorry let me take it back የLTE አንድ ሰብ ፍሬም 0.1 millisecond ነው no 1 millisecond sorry 1 millisecond ነው የLTE እና ሬዳሩ በየአንድ ሚሊሰከንዱ ለአጭር ጊዜ ኦን ሆኖ የሚበራ ከሆነ አንድ ሰብ ፍሬም ሙሉ ለሙሉ ባታገኝም at least 90% of the subframe of the LTE you still get it እና የሚያውቁሶች coding if you coded the signal by sufficient redundancy all communication by redundancy ነው transmit የሚደረገው if you have sufficient redundancy you should be able to recover the information at the other side ስለዚህ እንደዛ አይነት ነገር ነው በጣም ኢንተረስቲንግ ወደ እንትኑ ገባን ወደ ዲቴይሉ ወደ ቴክኖሎጂ ገባን I guess ኦዲየንሶቻችን ጥያቄዎች ሊኖራቸው ይችላሉ ወደ በኋላ ደግሞ እስቲ እንሰማለን በዚህ ነገር ላይ ካላቸው አሁን በኳልኮም ሲኒየር ሲስተም ኢንጂነር ሆነ ነው የምሰራው ከዛ ፊት ደግሞ ሞደም ሲስተም ኢንጂነር ሆነ ነበር የምሰራው ሞደም ሃርድዌር ነበር ሞደም ሃርድዌር አሁን ሲስተም ሆነ ነገርን እስቲ ስለ ምናልባት ኳልኮም እኔ ብዙ ጊዜ ኳሊኮም ብዬ ነበር እንትመለው ሌላ ካምፓኒ አለ ኳሊኮም ይባል ስለ ካምፓኒው what's the እንትን ምንድነው የሚሰራው አንተ ደግሞ በነበረ በ6-7 አመት ቆይታ የተለያዩ ሮሎችን ይዘ ነበር የሰራውና ምናልባት ስለሱ ደግሞ ተጫውተን ኳልኮም
በቴክኖሎጂ ባለፉት 10-20 ዓመት ቴክኖሎጂ አድቫንስመንት ውስጥ በጣም ኪ ሮል የተጫወተ ካምፓኒ ብዙ ሰው ግን አያውቀውም ሜቢ ጥሩ ማርኬቲንግ አልሰራም ስለራሱ ለምንድነው ያው ብራግ አደረኩን ማድረግ እንዳይመስል እንጂ ግን I think it has significant contribution ለምሳሌ አሁን እያንዳንዳችን almost all of us ምን ደማመጣው አሁን ስልኮች ተጠቅመን ነው እነዛ ስልኮች most probably wireless communication አቸውን ኢምፕሊመንት ያደረጉት በኳልኮም ቺፖች ነው እስከ ለረጅም አመታት የሳምሰንግ አፕልም ለረጅም አመታት ከኳልኮም ነበረ የዋየርለስ ኮሚኒኬሽን ቺፕሶችን የሚገዛ የነበረው አፕል ለጥቂት ጊዜ ወደ ኢንቴል ሄዶ ነበር አሁን they came back ስቲዝ እና ኳልኮም ያንን ነው የሚሰራው 2G የሚባል ነበረ ከ2G ያኔ ብዙ አልነበረም ኳልኮም 3G ያመጣው ኳልኮም ነው actually ለሳሳት ይችላል ግን በአብዛኛው የ3G ቴክኖሎጂ ዲቨሎፕ ያደረገው እዚህ ኳልኮም ስለሆነ ከያንዳንዱ ዲቫይስ ውስጥ I think ወደ የተወሰነ እያንዳንዱ የስልክ የሚሸጠው ላይ የተወሰነ ፐርሰንቴጅ ለ3G 30% አካባቢ ነበረ መሰለኝ ግን don't quote me አሁን ያ ፐርሰንቴጅ እየወረደ መጥቷል ግን እያንዳንዱ ስልክ በሚሸጥበት ጊዜ even ሌላ ካምፓኒ ቺፕሴቱን ቢሰራ ቴክኖሎጂው ግን ዲቨሎፕ ያደረገው ኳልኮም ስለሆነ ለኳልኮም የተወሰነ ሼር ይመጣል ሮያሊቲ ዋናው ቢዝነሳችን እሱ ነው ቴክኖሎጂ ዲቨሎፕ ማድረግና ላይሰንስ ማድረግ እና 3G 4G on 5G major driver the leading driver ሆኖ ዲቨሎፕ ያደረገው ቴክኖሎጂውንም ቺፕሴቶቹንም የሰራው ኳልኮም ነው እና እኔ በዛ ካምፓኒስ እንግዲህ 4G ነው 5G pre 5G የሚባል ታይም ላይ ነበር የገባሁት መጀመሪያ ሃርድዌር ቲም ነበርኩኝ ከዛ ሲስተምስ ቲም ልዩነቱ ምንድነው ሲስተም ዋየርለስ ኮሚኒኬሽን ቅድም ማወራቸው አይነት ነገሮች የሚሰራ ሲስተሙን አልጎሪዝሙን ዲቨሎፕ የሚያደርገው ሰው ነው ኢንጂነር ነው ወይም በቃ ምን መሰራት እንዳለበት ዲፋይን የሚያደርገው ሲስተምስ ኢንጂነር ነው ከዛ ሲስተም ኢንጂነሩ ለሃርድዌር ኢንጂነሩ ለሶፍትዌር ኢንጂነሩ ፈርምዌር ኢንጂነሩ ምን መሰራት እንዳለበት ይነግራቸዋል እነሱ ደግሞ ኢምፕሊመንት ያደርጋሉ አክቹዋሊ ኢምፕሊሜንቴሽኑን ይሰራሉ ማለት ነው እና እኔ ኮሬ ሲስተም ሰው ነኝ ግን because እንዳልኩ በጣም ኢምፕሊሜንቴሽን ወድ ስለነበር I went into hardware engineering ማለት ነው ምንም ኮርሶች ወስጄ አላቅም ነበር የሃርድዌር ኢንጂነሪንግ ኮርስ ወስጄ አላቅም ነበር ግን just በኤክስፒሪየንስ ነገሮችን ኢምፕሊሜንት ለማድረግ ካለኝ ፍላጎት በቃ ዝም ብዬ ሞክር ስለነበር በዛ ነው መሰለኝ በቃ ወደ ሃርድዌር ኢንጂነሪንግ ገባው ማለት ነው እና እዛ የመጀመሪያዎቹ የፕሪ 5G ቺፕሶች ላይ መሳተፍ ቻልኩኝ ትልቅ ነገር የተማርኩት ሃርድዌር ያው 1-2 አመት ቆይቼ ከዛ ሲስተም ናፈቀኝና ወደ ሲስተም ተመለስኩ ግን እዛ ትልቅ ነገር ተማርኩ ምንድነው ቴክኖሎጂ ትምህርት ቤት ስትሰራ አንድ ነገር ሐሳብ ካለ if it works the first time በቃ you're done you take pictures you save your plots you save your data በቃ you start writing your paper industry ግን እንደዛ አይደለም industry actually that's called the first pass majority ስራው ያለው እንዳው ከዛ በኋላ ነው ስቴቢሊቲውን በቃ አሁን ስልካችንን ኦን ስናደርገው it will always work ያ ለምንድነው rigorous የሆነ engineering rigorous የሆነ testing verification process ውስጥ ስላለፈ ነው በጣም ብዙ ቴስት ይደረጋል ቴስት አድርገህ ስጨርስ ራሱ in case እኛ ቴስት ያስቀመጥናቸው ቴስት ኬዞች
በቂ ካልሆኑ ብለ እንዱ ራንደም ቴስቶች ራሱ ኮምፒውተር ዝም ብሎ ጀነሬት ያደርጋቸው ቴስቶችን ራን ታደርጋለህ just to make sure that በቃ almost airtight እንዲሆን ማለት ነው እና ያ ነገር በሃርድዌር ቲም ውስጥ በጣም ቢግ ዲል ነበረ እና እሱን በጣም ተማርኩ how to make commercial quality hardware የተማርኩት ሃርድዌር ቲም ነው ከዛ ተመልሼ ወደ ሲስተም መጣሁ አሁን ሲስተም ውስጥ ይሄ 5G ስታንዳርድ ውስጥ ያሉትን አሁንም 5G ገና እየወጣ ነው ስታንዳርዱ ሪሊዝ እየሆነ ነው እና እዛ ውስጥ ያሉት ፕሮብሌሞችን ኦፕን ፕሮብሌሞች እሱ ላይ እንሰራለን ኦሬዲ ደግሞ ስታንዳርዳይዝ የሆኑትን ደግሞ ኢምፕሊመንት በማድረግ ስራ ላይ እሱን ነው የምሰራው ማለት ነው በጣም ደስ ይላል በጣም ኢንተረስቲንግ የሆነ እንትኖች ናቸው like ኤክስፕሎር ብናረጋቸው ብዙዎቹን ረጅም ሰዓት ሊፈጁብን ይችላሉ ብዬ አስባለሁ ምናልባት ላንተ በጣም ምን አይነት ጥያቄ ነው ልትል ትችላለህ ግን ሞደም ሲባል ያው እንግዲህ ዋይፋይ መጠቀም ለጀመረ ሰው ሞደም ቤት ውስጥ የሚያስቀምጠው የራውተሩን ሊሆን ይችላልና ምንድነው ሞደም በዚህ በባንተ ኮንቴክስት ያ actually እሱ በተለምዶ ነው የመጣው ሂስቶሪካሊ ዱሮ ዳያል አፕ የነበረ ጊዜ የምታስቀምጣት ሃርድዌር ዳያል አፕ ኢንተርኔት በዳያል አፕ ሜቢ አንተ ራሱ የደረስክ ብላል ደርስበት ትችላለና ዳያል አፕ የሚባል I remember okay የጀመረ ኢትዮጵያ የነበረው ዳያል አፕ ነውና ዳያል አፕ ሞደም ነበር modulator demodulator የዳያል አፕን ኢንተርኔት ሪሲቨር ትራንስሚት የሚያደርግ ከኮምፒውተር ጋር አታች የምታደርገው ዲቫይስ ነው ሞደም የሚባለው ግን actually ሞደሙ ዲቫይሱ ሳይሆን ውስጡ ያለ actual ስራውን የሚሰራው ቺፕ ነው ሞደም ማለት ነው እና ከዛ እሱ እየቀጠለ ዳያል አፕ ወደ ዋይፋይ ራውተር ይሄ በDSL የፋይበር ኦፕቲክ ራውተሮች ቢመጡም ያው ያስሙ እንዳለ ቀጠለ ማለት ነው ግን ሞደም in general any communication wired ይሁን wireless communication signalን receive እና transmit የምታደርግበት chipset ሞደም ይባላል በቃ that's basic definition ማለትና ሞደም በየስልካችን ውስጥ አለ አሜሪካ ውስጥ ካለን I would say at least 7% ይመስለኛል እንደዚህ አይነት ቻንስ we have high end ስልኮች የምንጠቀም ከሆነ almost 100% የኳልኮም ቺፕሴት የኳልኮም ሞደሞች አሉበት እና ሞደም ያ ነው እንግዲህ ባጭሩ እሺ በጣም አንድ የምጨምረው ነገር ምንድነው አንድ ስለ ሞደም ሳስ እንትን የሚለኝ it's very sophisticated እንትን also high ይሄ skyscrapers በጣም ትልቅ ቢልዲንጎችን ዲዛይን አድርጎ ቢልድ ማድረግ it takes a lot of effort and a lot of engineering goes into it but because they are so big modem is the reverse but small የሆነ engineering device ነው ግን a lot goes on to it እና just ትልቅ ነገሮችን ለመስራት skyscrapersን ለመስራት ብዙ engineering input እንደሚያስፈልግ ልክ እንደዛው ሞደምንም ለመስራት billions of dollars engineering መኪና ከመስራት በላይ you have to spend in R&D to develop a modem a working modem እና እንደዛ ነው sophisticated ነው ለማለት ነው ባጭሩ I can imagine አሁን የምንጠቀምባቸው ዲቫይሶች ምን ያህል በተለይ ከፍተን እንደኔ አይነት ወደ ሃርድዌሩ ወደ እንትኑ ምንም ያልተጠጋ ሰው እያንዳንዱ እንትን የሆነ ስዕል ነው የሚመስለው ከማነሳቸው በጣም ደግሞ አንዳንድ እንትኖችን ስታይ ያላቸው sophistication it's to like beyond ዝም ብሎ ከማየት ያለፈ ነው ያስባለሁ right እሺ I think እኔ ጋር ያሉትን ጥያቄዎች ጨርሻለሁ
ግን ከኦዲየንሶቻችን ጥያቄዎች ካሉ ሃንድ ሬዚንጉን አበራዋለሁ እንደ ሚን ታይም ምናልባት እንድትመልስልን የምፈልገው ነገር የምትሰራው ስራ it's a bit የሆነ ቴክኒካል እና በጣም ደግሞ ጊዜን የሚወስድ ይመስለኛል ያሁኑ ደግሞ ጊዜ ኮቪድም ተጨምሮ ያለው የዌስት ላይፍ ምን ያህል እንትን እንደሆነ እናውቃለንና እንዴት ነው ህይወትህን ካለው ከዚህ ሎድ ባላንስ የምታደርገው ቤተሰብ አለ ባለቤት አለች 3 ልጆች አሉ brothers sisters ፋሚሊ አለና እንዴት ነው እነዚህን በጣም የተለያየ ቻሌንጅ ሊፈጥሩ የሚችሉ ነገሮች ላይ ራስን ማኔጅ አድርገን የምትኖረው what's your like አንተን ካልም የሚያደርገና ሰስቴን የሚያደርገ ነገር ምንድነው ምንድነው አንደኛ እግዚአብሔርን ፈራለሁ እግዚአብሔርን እከተላለሁ እና ሰው ሁሉ ይሄ ዓለም ራንደምሊ ሾው አፕ ያደረገ ዓለም አይደለም ፈጣሪ ያለው እኛም ፈጣሪ አለን እና ፈጣሪ ደግሞ ማንንም ነገር ያለ ዓላማ አይሰራም እና እግዚአብሔር ሁሉንም ሰው በዓላማ ፈጥሯል ብዬ አስባለሁና በዛ ምክንያት በቃ በተቻለ መጠን እግዚአብሔር ለኔ ለህይወቴ ያለው ዓላማ ምንድነው ብዬ አንደርስታንድ አድርጌ በዛ ነገር ላይ ፎከስ ማድረግ ነው የምሞክረው አትሊስት አይዲያሊ ይሄ ነው እና እሱ ይረዳኛል ብዬ አስባለሁ እየረዳኝም ነው ብዬ አስባለሁ አክቹአሊ እንዳልከው ስራ አለኝ ቤተክርስቲያን ውስጥ አገለግላለሁ በጣም ኮሚትድ ሆኜ እግዚአብሔር በረዳኝ መጠን on top of that ደግሞ የራሴንም ስራ ማታ ሰራለሁ እና ደግሞ ልጆች አሳድጋለሁ ከባለቤቴ ጋር እነዚህ ሪስፖንሲቢሊቲዎች አሉ ግን it's not too difficult if focused ከተኮነ ምን ማለቴ ነው ብዙ ዙሪያ ያለውን ክላተሩን ካት ማድረግ ከቻልክ በተለይ በተቻለ መጠን ሶሻል ሚዲያን አቮይድ አደርጋለሁ በተቻለ መጠን even though ትግል ቢሆንም ዜና አቮይድ ለማድረግ ሞክራለሁ so that I stay focused on እግዚአብሔር በህይወቴ ላይ አለው በሚለው ዓላማ ላይ ፎከስ ለማድረግ ሞክራለሁ እና ያ የረዳኝ መስለኛ በኮቪድ ጊዜ እንደውም ተሻለልኝ because at least ኮሚት ከቤት ነው የምሰራው ኮሚት ማድረግ የለብኝም እሱ ታይም ሴቭድ ሆነ ማለት ነው እሱን ታይም ለሌላ ልጆቼ ጋር ጊዜ ለማሳለፍ የበለጠ ሲያድጉ አብሬያቸው ማየት መቻሌ በጣም ደስ ይለኛልና ያው ከባድ ነበር ብዙ የሚያሳዝን ነገር ጊዜ ነው ግን በዛም ጊዜ ውስጥ መልካም ነገር ያየውበት ጊዜም ነው ብዬ አስባለሁ እና እግዚአብሔርን አመሰግናለሁ በጣም thank you ዮሲ እሺ ቅዱስ አለ ቅዱስ ጋይድ እሺ thank you Staff hi ጆሲ እንዴት ነህ እሺ ሰላም ነኝ በጣም ደስ የሚል ኢንተርቪው ነው ለኔ ለፋርማሲስቱ ያው ልሳን ሆኖብኝ ምንም ተርጓሚ ያስፈልገኝ ነበር but anyway all in all በጣም እናንተ ስትግባቡ በመንፈስ ገብቶኛል በሚል የሚንጠባጠበውንም ለበያዝ ሞክሬያለሁኝ ስለ ስራ ቻሌንጅ አልነገርከንም ቢሮ ውስጥ ምን አይነት ቻሌንጆች ገጥሞ ያውቃል እና እንዴት ነው እነዛን ቻሌንጆች ምታልፋቸው ብዬ ለመጠየቅ ፈልጋለሁኝ ኦኬ I think ትልቁ ቻሌንጅ በደም ልማል በቃ የተሻሻልኩበት ያለው ነገር ቲም ወርክ ነው ከተለያየ ካልቸር የሚመጣ ሰው ነው ያለው ደግሞ unfortunately ሁሉም ሰው በተለይ በእንደ አሜሪካ አይነት በካፒታሊስት ሶሳይቲ ውስጥ
ሁሉም ሰው የራሱን ኢንትረስት ነው የሚያየው እና ሰልፊሽነት ይበዛል እና እዛ ውስጥ እንዴት ነው ራሴን ጠብቄ አስተሳሰቤን ጠብቄ መሄድ የምችለው የሚለው በቃ it was always a challenge ባጭሩ በቃ ሰዎች በጣም self interested ሲሆኑ ቲም ሜምበሮች how do you continue to work with them so በጣም ቻሌንጅ ነበር ግን I think I'm getting better at it እንዴት ብዬ እንዲ አርቲኩሌት ማድረግ የምችል አይመስለኝም ግን አንድ የጠቀመኝ የሚመስለኝ ብዙ ሰዎች they try to network up ማለት የተሻለ አሁን የሆነ ቲም ካለ የሆነ ሌቭል ላይ ከደረሱ ቀጥሎ ያለውን ሌቭል ለማግኘት በቃ ኮምፒት ያደርጋሉ ፋይት ያደርጋሉ እና ያ ትግል ውስጥ ይገባሉ ብዙ የብዙ ሰዎች አላማ ማደግ አምቢሽየስ መሆን ምናምን ስለሆነ ማለት ነው እና እኔ የሆነ ጊዜ ከየት እንደሰማሁት አላውቅም ይሄን ነገር ውስጥ መግባት እንደሌለብኝ ወሰንኩ እና I try to network down ማለት ከኔ በላይ ያሉ እንዳሉ ከኔ በታች ያሉም አሉ እና እነሱን ሄልፕ ለማድረግ በአቅሜ በሚችለው ሄልፕ ለማድረግ መሞከር ከነሱ ጋር ጥሩ ሪሌሽንሺፕ ቢልድ ለማድረግ መሞከር እሱ ነው ብዙ ጊዜ የማደርገው እና I think it has been helpful ብዬ አስባለሁ እና ያ ነው አቤል ዌልካም ጥያቄ ነው Thank you Tef መጀመሪያ ሁሌ እንደምለው I think half of the rooms Habesha rooms I mean the clubhouse as productive as this one ቢሆን በጣም የኔ ምኞት ነው I hope ሌሎችም እና good job Tef በጣም Thank you Abel thank you Eyosias it was really inspiring ከመጀመሪያው ጀምሮ እየሰማሁ ነበር በጣም እናመሰግናለን I have ሶስት ጥያቄዎች አሉኝ የሚቻል ከሆነ እና ባጭሩ 1 2 3 ብዬ የመጀመሪያው ጥያቄ I know everything is dynamic right so የመጀመሪያው ጥያቄ how do you keep up on ባንተ field with latest technologies ሊሆን ይችላል latest new findings ሊሆን ይችላል how do you keep up going with them እና implement ማድረግ ጥያቄዎቹን ጠይቄ ተመልስ ወይስ አንድ ላይ ልስማ I think እሺ የመጀመሪያው ይሄ ነው ሁለተኛው so we've been hearing about 5G a lot so from your experience and expertise what's the next thing after 5G ነው ሁለተኛው ሶስተኛው mention አርገዋል እና I was በጣም surprised that you already did a neural net based project back in the days እና በጣም ደሞ የሚቆጭ ነገር ነው already mention አርገዋል that keep up ባለመደረጉ in context of Ethiopia especially Bahir Dar አሁን deep learning neural nets being so hot regret አርገህ ታውቃለህ በሱ ወይ አለመቀጠል careerህን those are the 3 questions and thank you okay እሺ thank you so much Abel for the ጥያቄዎቹ how do I keep up with the latest እንትን ምን አለ መሰለህ ሁለት ነገር ልበል አንደኛ እኔ ባለሁበት ኤሪያ ላይ ማለት ነው እኔ ባለሁበት ሃርድዌር ኢምፕሊሜንቴሽን ኤሪያ እና even communication ነገሮች እንደ ሶፍትዌር እንደዚህ ሃይ ሌቭል ቴክኖሎጂዎች በጣም በፈጣን ስፒድ አይለዋወጡ ስፒዳቸው ማች ስሎወር ነው አሁን ቴክኖሎጂ በአፕ ሌየር የክላውድ የዌብ የኢንተርኔት ቴክኖሎጂ ውስጥ ያሉ ነገሮች በጣም በኃይለኛ ፍጥነት የአይቲ ቴክኖሎጂዎች እንደሚለወጡ አውቃለሁ ግን እኔ ያለሁበት ኤሪያ የዛን ያህል ፍጥነት የለውም ያም ቢሆን ግን it changes all the time እና
ድሮ I try to read Google ማድረግ መጽሔቶችን ማንበብ ፐብሊኬሽኖችን ማንበብ እንደዚህ እሞክር ነበር ግን ያየሁት ነገር በተለይ ከተወሰነ ዓመታት በፊት እንደዛ በማድረግ you don't depth የሆነ ዕውቀት አይኖርም ያወቅ ይመስላል ግን ጥልቅ የሆነ ዕውቀት actionable የሆነ ዕውቀት አይኖርም ብዙ ጊዜ የኔ ተለምዶ ነው ስለዚህ እንዳልኩ I go back to what I ደጋግሜ እንዳልኩ I try to make the things myself እና ነገሮችን አሁን ለምሳሌ wireless communications አሉ የembedded hardware issues አሉ እና እዛ ነገሮች ውስጥ እነዚህ ፊልዶች ውስጥ ኢምፕሊመንት በማድረግ ጄን በማቆሸሽ ማለት making my heart dirty in doing things በዛ ነገር ውስጥ in depth የሆነ ዕውቀት ይኖረኛል ለምን when you do the things you will clearly see what are the open problems ምን እንደሆኑ ይታያል ስለዚህ not only you know what could be coming next but you may also become one of those who will be contributing what's coming next ብያስባለሁና አንተ ባለበት ፊልድ ውስጥ የሆነ የሚሰራ ነገር ካለ ሁሉንም ነገር አንደኛ ሌላው ደግሞ on top of that መጨመረው keep up ሁሉንም ነገር keep up ለማድረግ መሞከር is not a good thing focus ማድረግ is very important እና focus የሆነ ኤሪያ መርጠ enjoy የምታደርገውን ኤሪያ ትክክለኛውን የኔ መንገድ ነው የምትለውን ኤሪያ መርጠ እዛ ላይ ከኖርማል ከday to day ስራ በተጨማሪ open source ፕሮጀክቶች ካሉ GitHub ላይ እንደዚህ መሳተፍ መስራት contribute ማድረግ at least ኮዶቹን ማንበብ እንደዛ የምታረግ ከሆነ you will be always at the edge of wherever the cutting edge ላይ ሁሌ ትሆናለህ ማለት ነው እና ያ ይመስለኛል what's coming after I don't know ምን ያህል ጥሩ እንደሆነ ግልጽ እንደሆነ መልሴ ሁለተኛው የ5G ከ5G አሁን we're talking about 6G already 6G I think ከሶስተኛው ጥያቄ ላይ ሊመሳሰል ይችላል 6G አዲስ ነገር የሚያመጣ የሚባለው ምንድነው አንዱ ነገር it will be where artificial intelligence and wireless communication come together ማለት ነው አሁን አንድ wireless communication engineer we didn't even consider using neural networks in our modems የሆነ ያሉትን ብዙ ፕሮብሌሞች አሉና at least የተወሰኑትን በኒውራል ኔትወርክ ለማሶልቭ ለማድረግ we didn't even consider them back in the days ማለት ነው አሁን ግን seeing the potential what deep learning could do አሁን ይሄ is coming into the picture ስለዚህ 6G ላይ ይሄ at least ይሄ ሐሳብ አለ የአርቲፊሻል ዋየርለስ ኮሚኒኬሽን በአርቲፊሻል ኢንተለጀንስ መርጅ ማድረግ የሚለው ማለት ነው እሱ ነው አንድ ያለው እና ወደፊት ሌላ ምን ጠብቀው ይሄ እንዲሁ ከኢንጂነሪንግ አንፃር ነው ግን ግን I suggest the consumer ግን ምን እንጠብቅ almost everything will be networked ብዬ አስባለሁ ለባለቤቴ ለሰሎሜ ኤክስፕሌን ማድረግላት እንዴት ብዬ ነው ያው it may be a little bit hyperbole ግን even if አሁን ለምሳሌ ፕላንቶች እንተክላለን green legacy ተብሎ ኢትዮጵያ ውስጥ if some of them have some chip attached to them with a sensor and internet connection እነዚህ ፕላንቶች እነዚህ ዛፎች ሪሞትሊ ሞኒተር ማድረግ እንችላለን እና almost everything መኪኖች anything you can imagine እቃዎች ሁሉ they will have internet connection with them and now you will be able to control them from your phone
እና ያ definitely it will be coming definitely in the next 5-6 years መኪኖች ኔትወርክ ይሆናሉ እርስ በርሳቸው wireless communication እና እንደዚህ አይነት ነገሮች ይመጣሉ ብዬ አስባለሁ እና regret አደረክ ለኒውራል ኔትወርክ I don't regret it ያው wireless communication ነው more interesting እና ወደዛ ስለተመለስኩ እንደውም ደስ ይለኛል ግን as in general ግን እንደ አንደኛ ተምሬበታለሁ ያንን ኤክስፒሪየንስ ማናናቄ በዛ ጊዜ ትክክል ባለመሆኑ ተምሬበታለሁ ግን in general ግን ያ ቲም እዛ የነበረው ባህር ዳር ዩኒቨርሲቲ የነበረው ቲም ያ እንደ ሪሰርች ቲም ሆኖ እንኳን ሌሎች እየተቀባበሉት የሚሄድ ሆኖ አለመቅረቱ ያሳዝነኛል ለሀገራችን ጥሩ ኦፖርቹኒቲ ሆነ ነበር ብዬ አስባለሁና ሪግሬት አደርጋለሁ ከዛ አንፃር Thank you Yosef በጣም ገራሙ ጥያቄዎች ነበሩ አቤላ በጣም አመሰግናለሁ Ebenezer please go ahead All right thank you guys በጣም ደስ የሚል ዲስከሽን ነበር I learned a lot and I'm just ሁለት ጥያቄ አለኝ maybe like you might not have to go like very deep generally ሆነ መልስ ብትሰጠኝ that's fine የመጀመሪያው ጥያቄ like I just heard you saying 6G might bring the neural network and like እሱን involve ያደርጋል ብላ like I'm very interested to know how that will work and then my next just general እንትን ብትሰጠኝ that's fine እና ሁለተኛው ደግሞ like you know like Ethiopia was በጣም it's like still it's a number one issue like when it comes to like internet connection ምናምን ነገር still በጣም we have a lot to work on and now like አሁን America like 5G later ሳለች ምናምን and I like recently heard like 5G Ethiopia ውስጥም ገብቷል ምናምን የሚባል ነገር and now can you help me understand like what's like the huge hold up like ለምን Ethiopia ውስጥ እስካሁን we're still having like very basic issue like ስልክ እንኳን voice over IP communicate ማድረግ በጣም ከባድ ነውና like እሱን understand እንድናደርግ ብትረዳኝና ምክንያቱም I've heard like long time ago Google ምናምን satellite እንትን Facebook እና Google satellite የሆነ some type of like connection እንትን distribute አድርገው any Africa እንደዛ መጠቀም የምትችልበት ፕሮጀክት ላይ የሰሩ like information ነበረኝና it's been almost 5 years እንደዚህ አይነት information ከሰማው it's still in the process and not like why do we still like በጣም እንደዚህ ችግር ውስጥ አለን when it comes to internet connection telecommunication in general thank you that's my two questions okay thank you ስለ ጥያቄዎች yes 6G ላይ exactly ምን እንደሚመስል እርግጠኛ አይደለም ግን የአርቲፊሻል ኢንተለጀንስ አፕሊኬሽን አሁን ለምሳሌ ቅድም ስፔክትረም ሼሪንግ ቢያወርችል ነበር አንድ ስፔክትረም ሼሪንግ ሁለት የተለያዩ ኢንካምበንስ እና የተለያዩ ፕሮቶኮሎች ኮኤግዚስት በአንድ ፍሪኩዌንሲ ውስጥ እንዲያደርጉ ማለት ነው እና አሁን ያለው መንገድ just የሆነ ክላውድ በክላውድ የሆነ ኮንትሮል ያደርጋል ኦኬ ያኛው ትራንስሚት ማድረግ አቆሟል ስለዚህ አሁን አንተ ትራንስሚት ማድረግ ትችላለህ ብሎ ይነግር ይችላልና እንደዛ አይነት በኮንትሮልድ በሆነ centralized control በሆነ መልኩ spectrum sharing ልታረግ ትችላለህ ግን in the future that control could be decentralized ምን ለምሳሌ ስልኩ ራሱ ወይም ዲቫይሱ ራሱ it will have a spectrum sense አድርጎ እሱ በጣም old የሆነ ቴክኖሎጂ ነው spectrum sense ማድረግ sense አድርጎ ማን እንዳለ ራሱ አውቆ ከዛ በኋላ የራሱ ትራንስሚት ማድረግ እንዳለበት ወይም እንደሌለበት የቱ ጋር ትራንስሚት ማድረግ እንዳለበት ዲሳይድ ማድረግ ይችላል ማለት ነው እና ያ አፕሊኬሽን አለው ይሄ እና ስልኮች ራሳቸው ወይም ዋየርለስ ዲቫይሶች ራሳቸውን ሪኮንፊገር ለማድረግ
እንትን ይኖራቸዋል ማለት ነው intelligence ይኖራቸዋል which is based on some AI algorithm ማለት ነው ልክ እንደዚሁ ኔትወርኮችም ራሳቸው self organized እንዲሆኑ አሁን የተወሰነ አለ ግን በቃ አንድ bunch of cell towers or bunch of routers ቁጭ ስታደርጋቸው የሆነ ቤት ላይ you don't need to touch a lot of buttons so you don't need to do anything they will just reconfigure themselves by ዙሪያቸው ያለውን የዋየርለስ ኔትወርክ ሁኔታ ራሳቸው ሴንስ አድርገው ኢንፎርሜሽኑን ራሳቸው በደንብ ኢንተርፕሬት አድርገው ከዛ ደግሞ ዲሳይድ አድርገው አክሽን መውሰድ እንዲችሉ ማድረግ ይቻላል ማለት ነው እና እንደዚህ አይነት ነገሮች የሚሆኑ ይመስለኛል አንድ እነዚህ አፕሊኬሽኖች አሉ የማስባቸው እና ያ ነው ለምንድነው ኢትዮጵያ ውስጥ ኔትወርኩ ጥሩ ያልሆነው ያው ኤግዛክትሊ ሄጄ ሲስተም ውስጥ ሆኜ ስለማላውቀው ኤግዛክትሊ ለምን እንደሆነ እርግጠኛ አይደለሁም ግን እየተሻሻለ ይመስለኛል አትሊስት እናትና አባቴን ሳዋራ አሁን ጥሩ ኮኔክሽን አገኛለሁ አንዱ ትልቅ ችግር የሚመስለኝ የነበረው አትሊስት የሆነ 1-5-6 አመት በፊት ሳይ ነበረ ከኢንተርናሽናል የኢትዮጵያ ውስጥ ኔትወርክ በጣም ጥሩ እንደሆነ ነው አትሊስት መንግስት ይናገር የነበረው ይሄ ባክሆሉ ጥሩ ነው ምናምን ተብሎ ይናገር ነበር ግን እዛው ውስጥ ኔትወርክ ጥሩ ቢሆን በቂ አይደለም you have to have connection with the rest of the world እና የኢትዮጵያ ከሌላው ዓለም ጋር ኮኔክት የምታረጋባቸው ፖርታሎች በጣም ጥቂትና ባንድዊድዛቸው በጣም ትንሽ ነበር አንድ በጅቡቲ በኩል ሌላ አንድ ማይክሮዌቭ ሊንክ አለ I think እና እነሱም ደግሞ በቃ ፋይበር ኦፕቲክሱን የሆነ ቦታ ያሉ ሰዎች ካሳ እንዲከፈላቸው ይቆርጡታል እንደዚህ አይነት ምክንያቶች ያው በየችግር እንደነበረ ያንን ፎሎ ሳረግ ተዚረኛልና I think one of the biggest problems የኔ ሳየው ከውጭ ዓለም ጋር ኮኔክት የምናደርግባቸው መንገዶች ጥቂት መሆናቸው እና ባንድዊድዛቸው ትንሽ መሆኑ ይመስለኛል because if the ጅቡቲ ላይ ያለው ኮኔክሽን እሱ ብቻ ከሆነ እና ያ ኮኔክሽን 100 ጊጋባይትስ per second ከሆነ ሙሉ ሀገሩ ያችን 100 ጊጋባይትስ ነው ሼር የሚያደርገው እና እሱ በቂ አይደለም እና እሱ ቢጨምር I think አንድ ፕሮብሌሙን ሶልቭ ለማድረግ አንድ ፓዝል ፒስ ይሆናል ብዬ አስባለሁ Thank you Josie that was really good appreciate it all right thank you sir thank you Ebenezer Alam thank you Tef and thank you Eyosias it was such በጣም educating የሆነ እንትን experience እና ራሱ ማዳመጥ በራሱ it's አስተማሪ ነው thank you በጣም thank you sir. So my question I don't know it may be slightly outside of your focus again you are probably the nearest and most qualified person to ask ስለዚህ የኔ ጥያቄ እንትን battery technology ላይ ነው አሁን LTE ላይም one of the problems battery ነው እና to the point where one of in the LTE stack ላይ one of the things it does is turns off and on the antenna to conserve the battery አይደለ እና now 5G 6G ያልን ስንሄድ more battery consumption ይመጣል ማለት ነው ምክንያቱም if we are going to add more machine learning or hardware implementation የሆኑ ነገሮች AI የሆኑ ነገሮች እየተጨመሩ ከሄዱ wireless communication ላይ battery consumption is going to go through the roof ማለት compared to now እና looking back the last 10-15 years ደግሞ probably it's only battery technology that hasn't seen much of እንትን ይሄ breakthrough የሆነ ነገር ያልተገኘበት area እና what's your reflection on like the IoT ላይ
እነዚህ small wireless የሆኑ ዲቫይሶች አሁን ይሄንን more data processing የሚሰሩ wireless devices and how do you see the battery power, the battery technology, and what would be what do you see as like the path forward? ምክንያቱም the battery seriously hasn't really improve ያላረገ technology ነውና if you can say anything about that I would appreciate it, but thank you, and really you are an amazing person. Thank you. Thank you, Alam. Thank you. Yeah, look at battery, but battery, I think, is the biggest problem. It's in the minds of every wireless communication engineer. አሁን እንደ ድሮ አሁን እኔ ስራ ቦታ ስፒዱን የሊንኩን ስፒድ መጨመር is not really that important. ሁሉ ጊዜ everybody surround በሚሰራ ጊዜ we're always conscious of the battery because of what you described. Going forward, እርግጠኛ አይደለሁም exactly ምን እንደሚሆን ግን past in the past few years ከሆነው ሳይ ምንድነው yes you're right, ባትሪው ካፓሲቲው አይጨምርም, ሞደሞቹ ነው ኤንድ ዩዘሩ ግን ዲማንዱ እየጨመረ ነው እና how do we reconcile the two? አንዱ ያው ይሄ ቅድም ሜንሽን አድርገዋል ሙርስ ሎ ይመስለኛል. it has been helpful ማለት ነው የሴልፎን የሞደሙን ቺፕሴት የሚሰራበት ቴክኖሎጂ ፋብሪኬት የሚደረግበት የሲሊኮን ቴክኖሎጂ ጂኦሜትሪውን እየቀነስከው በመጣ ቁጥር አሁን few years ago አሁን እኔ ሲጀምር I think 14 nanometer RF by 28 nanometer dimension ላይ ነበራቸው አሁን I think 10 nanometer ተባለ 5 nanometer 2 nanometer እያልክ እየቀነስከው ትመጣለህ. When you reduce the size of the transistors, እነዚህ silicon transistors, አንደኛ የሳይዙን የሞደሙን ሳይዝ ትቀንሳለህ ያ ማለት ሌሎች ነገሮችን ለማድረግ ሪል ስቴት የሃርድዌሩ ላይ ሪል ስቴት ታገኛለህ ማለት ነው አንዱ እሱ ነው ጥቅሙ ሁለተኛው ጥቅሙ ደግሞ ፓወር ኮንሰምፕሽኑን ይቀንሳል whenever you go to a lower technology your power consumption goes down ለዛ ነው I think we were still ያንን barrier የባትሪ barrierን break ያላረገን እስካሁን I think it's because of that because የሞደም ቴክኖሎጂ ፋብሪኬት የሚደረግባቸው ትራንዚስተርስ ሳይዛቸውን በመቀነስ በዛ ነው እየተወጣ ነው ያለ ነው እንደዚህ የሚቀጥል ይመስላል IoT ላይ I don't think it will be a problem. IoT በጣም ሲምፕል ስራዎች የሚሰሩ በጣም low በጣም very small bandwidth ያላቸው ኮኔክሽን እንደሚኖራቸው ነው ማስበው በአብዛኛው የIoT ግን ያው ቮሊዩም ይኖራል ብዙ ኮኔክሽን ይኖራሉ ግን each connection will have a very small bandwidth so each device I think battery power demand it won't be too high ግን ልክና IoT ላይ ፕሮብሌም ሊሆን የሚችለው if it is not plugged in and ቅድም እንዳልኩት ዛፍ ላይ የሆነ ቺፕ መግጠም ብፈልግ በየጊዜው ቻርጅ ማድረግ አልችልም I charge it once it should work for 10 years እና ያ በዛ መልኩ maybe በዛ መልኩ ቻሌንጅ ሊኖር ይችላል ግን in general I think we're okay with IoT BS ባለው በጣም የሚገርም ጥያቄ ነበር አለም የጠየቀው ቴንክ ዩ በጣም ዩሲ አንተ ቀጠብጠብ ያረካቸው ነው I try ፋሲል please go ahead አንድ ጥያቄ Thank you Eyosias we're በጣም inspired ሆነናል አንድ ማንሳት የፈለኩት ነገር ኢትዮጵያ ውስጥ በሳይንስ ቴክኖሎጂ ኢንጂነሪንግ እና ማቴማቲክስ ላይ በተለይ ፕሪ ኮሌጅ ተማሪዎች ከearly on ዩኒቨርሲቲ ከመግባታቸው በፊት
በኤሌክትሮኒክስ እና በኢንተርኔት ኦፍ ቲንግስ እንዲ እውቀት እንዲኖራቸው ኮምፒቲሽን እንዲያደርጉ አንድ ፕሮጀክት ላይ ሰራለውና በቅርቡ ካልኮም ጋር በተለይ እንደ ኮርፖሬት ሶሻል ሪስፖንሲቢሊቲ ተመሳሳይ የስቴም ስራዎች ላይ የተለያዩ ሀገሮች ላይ ፕሮጀክቶችን ዲቫይሶችን በመስጠት ልጆች እንዲለማመዱ የሚያረጉበት ፕሮግራም አላቸውና ምናልባት we can further explore bilaterally ካንተ ጋር በጣም ፓሽን ያላቸው ገና ኢቭን ኮሌጅ ያልገቡ ግን በጣም ኢንትረስቲንግ የሆኑ ፕሮጀክቶችን የሚሰሩ ዲቫይሶችን ገጣጥመው የተለያየ በኮሙኒኬሽንም በሃውስሆልድ ኢኩዊፕመንት ላይ የሚሰሩ ልጆች ጋር እንደ ትሬነር ሆኜ እሰራለሁና እንደው if there is any vision to connect back to your roots ወደ ኢትዮጵያ እንደ ፕሮጀክት እንደ በቫኬሽን ጊዜ ሊሆን ይችላል ወይም any vision ካለ አንተን የሚመስሉ ልጆች መስራት የምትፈልጉት ነገር ካለ recently እዛ ፕሮጀክት ላይ እየሰራው ስለሆነ we can further connect ግን በጣም ደስ የሚለው ብዙ ልጆች አሉ እንደዚህ ቪዥን ያላቸውና any thought ካለ እዚህም ብዙ ሰው ቴክኖሎጂ ላይ ያለ ሰው ስላለ እንዲሁ ዝም ብዬ ልናገር ብዬ ነው አመሰግናለሁ በጣም ደስ ብሎኛል ቴፍ ስለሰጠኝ እድልም አመሰግናለሁ በጣም አመሰግናለሁ ፋሲል ቀደምኩ ኔትወርክ አስቸገረ መሰለኝ I'm glad you joined us እና ባህር ዳር እንደተማረ የሆነ ሩመር እየሰማ ነው ስላላወቅኩት ነበር Yeah, thank you Fasilo me Poly ተመራቂ ነው thank you so much Fasilo ድምጽን ስለሰማው ደስ ብሎኛል በጣም የጠየቀኝ ጥያቄ በጣም ነው ደስ ያለኝ ስለጠየቀኝ በአጋጣሚም እንዳልሆነ እንዲህ የተገናኘ ነው አስባለሁ actually Qualicom I think you're referring to your think a bit የሚባል ፕሮግራም አላቸው እዚህ ላሉ underserved ለሆኑ ኮሚኒቲዎች ውስጥ ሄደው የሚሰሯቸው ስራዎች ማለት ነው እና ባለፈው አመት about 8 months ago CEO ለማግኘት opportunity አግኝቼ ጠየቁት ለምንድነው ኢትዮጵያ ማትፈልገው እሱም he has a concern by the way 10 years down the road hardcore የሃርድዌር የኢምፕሊሜንቴሽን ኢንጂነርሶች እናገኛለን ብሎ አስበም because everybody አሁን በጣም ኢንትረስትድ የሆኑት በሶፍትዌር በአርቲፊሻል ኢንተለጀንስ እና በመሳሰሉት ላይ ስለሆነ እና ወደፊት የታለንት ፓይፕላይናችን ይደርቃል ብሎ ያስባሉ እሱ ነው ኮንሰርናቸውና በሱ በኩል ገብቼ ነው እና why not አፍሪካ ውስጥ ኢንቨስት ማድረግ ብዙ ኮስት የለውምና አታረጉም ብዬ ጠይቄያቸው he was interested to listen ግን ከጥቂት ሳም ወራት በኋላ ያ CEO ወረደ እና ሌላ CEO ተተካ ስለዚህ I'll take the assignment Fasilo I hope we can talk more about it እና ሞክራለሁ አዲሱ ያሉትን ማኔጅመንት ይሄንን ለመጠየቅ እና እግዚአብሔር ይርዳን እንግዲህ በጣም ጥሩ ነገር ነው ለሀገራችንም ይጠቅማል እና ደግሞ እንዳልኩም ለኳልኮምም ራሱ by the way charity ነገሮች ብዙ they don't work ማለት እርዱን ምናምን they don't work that much ቢያስባለሁ you have to show ምን benefit እንደሚያረጋቸው እና ይሄንን ቢያረጉ ምን እንደሚጠቀሙ ማለት ነውና I think we have a case ቢያስባለ case and stories ስለዚህ እንሞክር እንስራ እንግዲህ እግዚአብሔር ይርዳን Thank you so much Eyosias we'll keep in touch thank you እሺ Thank you Fasil Eyosias አንተን የመጨረሻ ጥያቄ ልጠይቅህና kind of ማስተላለፍ የምትፈልገው ነገር kind of motivational የሆነ ነገር ሊሆን ይችላል ደግሞ if there is anything ምናልባት የምንጠብቀው ነገር ካለ ልትሰራቸው ያሰብካቸው ላውንች ልታረጋቸው በራስ private anything ካለ ታስባል Okay thank you so much Taif ስለጋበዝከኝንም ፋሚሊንም የሚያዳምጡንም ሰዎች ስላዳመጣችሁን ሁሉ I really thank you ሁለት ነገር ልበል አንደኛ ስለ ከስራ አንፃር ቅድም ያልኩት ነገር አለ ኒውራል ኔትወርክ ሐሳብ ባህር ዳር ዩኒቨርሲቲ ጀምረን ግን መተዋችን
እንደ ትምህርት ቤቱ እንደ ትምህርት ቤት ሜቢ እንደ ሀገርም የተጎዳን ይመስለኛል ይቆጨኛል በመጠኑ ትንሽ ነገርን አለመናቅ በጣም አስፈልግ መጽሐፍ ቅዱስ ራሱ ምን ይላል don't despise things of small beginning ይላል መጽሐፍ ቅዱስ ራሱና ትንሽ ነገርን አለመናቅ በጣም እንደውም is a very good strategy ብያስባለሁ ለማደግ አንድ ሰው ከፈለገ ለማደግ እኔ በትንሽ ነገሮች ላይ ማተኮር ጥሩ ነው ለምሳሌ ብዙ ጊዜ attracted የምንሆነው ወደ ባዝ ወርዶን በጣም ቢግ ዲል ሆነው ነገር አሁን ትልቅ ገዝፎ ሰው ሁሉ ወደሚያወራው ነገር ነው attracted የምንሆነው ግን ያ ነገር already አድጎ ብዙ contributors ብዙ leaders አሉበትና እዛ ላይ ስፍራ ማግኘት እና ኢምፓክትፉል መሆን ከባድ አይደለም ግን አሁን ገና ያላደገ ትንሽ የሆነ ነገር ግን እንደው አቅም ኖሮን ወደፊት ማየት ብንችልና ሊያድግ የሚችሉ ነገሮች ላይ አትሊስት የተወሰነ አቴንሽናችንን መስጠት በጣም ጠቃሚ መሰለኝ ኤኒ በማንኛውም ፊልድ ማለት ነው ሁሉም ሰው ያወራው ወዳለው ጉዳይ ብቻ ሳይሆን ገና ብዙ ሰው በማያወራው ነገር ግን ወደፊት ፖቴንሻል ወይ ሃይ ሪስክ ሃይ ሪተርን የሚባሉት ኤሪያዎች ላይ ፎከስ ማድረግ ኢን ጀነራል ጥሩ ነው ብዬ አስባለሁ it takes more effort because ብዙ ማንንም ማወራቸውን ነገሮች ጉግል ብናረግ ስለነሱ ኢንፎርሜሽን ማግኘት አንችልም ቀላል አይደለም እነዛን ነገሮች ዲቴክት አይደንቲፋይ ማድረግ ግን if we ቀደም ደጋግሜ እንዳልኩት ፎከስ ካለ ዲሲፕሊን ካለ ይገኛሉና እነሱ ማድረግ ጥሩ ነው አንድ እሱን በሱ አቅጣጫ አሁን እኔ አዲስ ፒሲቢ የሚባል አለ ባለፈው ታፍ ነገር ያለው ከነሱ ጋራ ሆኜ አንዳንድ ነገሮችን እንሞካክራለን ሃርድዌር ኢምፕሊሜንቴሽን ዙሪያ ማለት ነውና አንድ እየሞከረን ያለነው ነገር ምንድነው አሁን ለምሳሌ አንድ ኢትዮጵያ ውስጥ አንድ ካምፓኒ ቢፈጠርና ሃርድዌር መስራት ፈልጋለሁ ቢል ሃርድዌር እያንዳንዱ ሃርድዌር የሆነ ፕሮሰሰር ኤምቤድድ የሆነ ፕሮሰሰር ይኖረዋል ያቺን ፕሮሰሰር የፕሮሰሰሩን ዲዛይን ወይ ከሙሉ ቺፑን መግዛት አለበት እንደዛ ገዝቶ ደግሞ መልሶ መሸጥ ከሆነ ያው የፕሮዳክቱን ፕራይስ ማርጂን ይወስዳል ብዙ ፕሮፊታብል አይሆንም ሌላው ኦፕሽን ያንን ፕሮሰሰር ሃርድዌር ዲዛይኑን ወይ አርኪቴክቸሩን ከሆነ ከአርም ወይ ከሌሎች ካምፓኒዎች ተወስድና እሱን ሞዲፋይ አድርገ you try to fabricate it yourself or manufacture it yourself እንደዛ ስታረግን ያንን ዲዛይኑን ከሌላ ስለወሰድክ ከውጭ ሀገሮች ማለት ከዌስት ስለወሰድክ you will pay a lot of money and now you're not even sure የሆነ አንድ 10 አመት በኋላ የሆነ የሆነ ትሬድ ዋር ተነስቶ አይ ለእናንተ ሰፕላይ አናረግም ሊሉ ይችላሉ ቀስ ብለው ማለት ነው አሁን ቻይና ላይ እየተሆነባት እንዳለው ማለት ነው ስለዚህ if we want የራሳችንን ሃርድዌር እንደ ሀገር እንደ ዲቨሎፕ ለማድረግ ከፈለግን የራሳችንን ዴስቲኒ በራሳችን መወሰን አለብን በዚህ ሐሳቤ እንግዲህ ይሄ አንድ ሪስክ ኦፕን ሶርስ የሆነ ሮያልቲ ፍሪ የሆነ ፕሮሰሰር አርኪቴክቸር ገና አዲስ የመጣ እየተወራለት ያለ አሁን ሁላችንም ስልክ ውስጥ የአርም ፕሮሰሰር ነው ያለው most probably አርምን ሪፕሌስ ማድረግ የሚችል in the future ሪስክ 5 የሚባል ፕሮሰሰር አርኪቴክቸር አለና እሱ ላይ እየሰራን ነው ከአዲስ ፒሲቢ ጋር it's going to be open source already አንድ ፕሮሰሰር ኢምፕሊመንት አድርጌያለሁ FPGA በሱ ተመስርቼ እና GitLab ላይ ነው ፕሮጀክት ሆስት የሚደረገውና እንደዚህ አይነት ኢንትረስት ኢምፕሊመንት ማድረግ የሚወዱ ሰዎች ኮላቦሬተርስ መሆን የሚፈልጉ በጣም ደስ ይለኛል ብናወራ የሆነ የሀበሾች ራሳቸው የፈጠሩት ሃርድዌር ኤኮሲስተም ለመፍጠር ማለት ነው ከዛ በኋላ we'll see what happens ግን
ቅድም እንዳልኩት any technology will need a hardware at its foundation እና hardware makers መሆን ብንችል በጣም ደስ ይለኛልና towards that end ነው ይሄንን እየሰራን ያለ ነው እና interested መሆን የሆነ ሰው collaborate ለማድረግ ወይም ደግሞ እኔ ሐሳብ አለኝ ኢምፕሊመንት አድርጉልኝ በዚህ ሃርድዌር የሚል ሰው ካለ በቃ እናወራላለው እና ያ ነው ያለኝ ሐሳብ ግን ለማጠቃለል በአጠቃላይ እንደገና thank you ተፍ ዝም ብዬ ጀርኒን ሳስብ ቅድም ጠቀስ እንዳደረኩት እግዚአብሔርን ባላመሰግን ውለታቢስነት ይሆንብኛል በጣም እግዚአብሔር ረድቶኛል እስከዛሬ በተጓዝኩበት ጉዞ ውስጥ ባጭሩ ምልል ነው ይሄንን ሁሉ ምለው እግዚአብሔር እንደዚህ ሰዎችን እየሰጠኝ ነው የሆነ ይደርሻለሁ ከተባለ የደረስኩበትን የደረስኩት እግዚአብሔር ሰዎችን እየሰጠኝ ነውና እግዚአብሔርን አመሰግናለሁ እስካሁን የደገፉኝን እንደዚህ በሪሶርስ በመስጠት በመደገፍ just ጥሩ ጓደኛ በመሆን ሐሳብ በመስጠት ማቹርድ ሳሎን ስቀር ማቹርድ ሆን በዚህ ጉዳይ አስብበት ይያሉ የመከሩኝ ሁሉ በጣም ረድተውኛል እና እግዚአብሔር እነሱን ሁሉ ይባርካቸው እላለሁ thank you በጣም አንተንም ተፍ እግዚአብሔር ይስጥልኝ በጣም it was an honor ደግሞ አንተን እንደዚህ ሰፋ ባለ ጊዜ ካንተ ጋር ማውራት ፋሲኔቲንግ የሚያደርግ ስቶሪ እንዳለ አውቃለሁ ባህር ዳርም ከነበሩት ሰቃይ ተማሪዎች አንዱ እንደነበር ካስተውሳለሁና ፎቶአቸውም ከተለጠፉት ውስጥ መሰለኝ እና ያንተን ስቶሪ መስማት አንተ የደረስክበትን ማወቅ ለራሴም በጣም እንደ ትልቅ መስማት እንፈልገው ስቶሪ ነውና ደግሞ ዛሬ ከኛ ጋር ስላሳልፍ በጣም አመሰግናለሁ ደግሞ ሁሉም ደግሞ ቤተሰቦች ጓደኞች ደግሞ እዚህ ዛሬ መተው ይሄን ስቶሪ ስለሰሙ እና ከኛ ጋር ጊዜያቸውን ስላሳለፉ ሁላቸውንም ኦዲየንሶቻችን በጣም አመሰግናለሁ ስለዚህ ዛሬ ነበረን ቆይታ ጨርሰናል ዩሲ በጣም አመሰግናለሁ ሁላችሁም so much በጣም አመሰግናለሁ እንግዲህ ሁላችሁንም እጅግ አድርጌ አመሰግናለሁ